በኩቱኝ እጅግ በጣም የማከብራቸው የምወዳቸው በጣም በርካታ ሁሉንም መጥራት እንዳይሆንብኝ እዚህ ፊት ለፊት ያሉ እጅግ በጣም ነው የማከብራችሁ። ለዚህ ያበቃችሁኝ እናንተ ናችሁ። አመሰግናለሁ። ደራሲ የሺ ወርቅ ወልዴን ግን ስሟን ባልጠራ እንደው ለራሴም ቅር ይለኛል። ምክንያቱም ወደ መድረክ ወደ ኢትዮጵያ ሴት ደራሲያን ማህበር ልጉልኝ ብላ ወደ ኢትዮጵያ ሴት ደራሲያን ማህበር የቀላቀለች የሺ ወርቅ ወልዴ ናት። ዛሬ እዚህ መሀል አይቻታለሁ። እጅግ በጣም ማከብርሽ፣ እግዚአብሔር ያክብርልኝ። ሳልታይ ያየሽኝ አንቺ ነሽ። አመሰግናለሁ። ሌላ ያው ከዶክተር ታደለ ገድል ያን የመሰለ ቅኔ በኋላ መምጣት በእውነት እጅግ ፈታኝ ነው። ሁለት ግጥሞች አቀርባለሁ። የመጀመሪያው ያው ገጣሚና ጨረቃ የማይተጣጡ ናቸው እና ዛሬ የጨረቃ ቀን ነው መሰለኝ። የእኔም ግጥም ስለ ጨረቃ ነው። ለጥበብ ይላል ርዕሱ። ጨረቃ ጨረቃ፣ ያቺ ድንቡል ቦቃ በኮልታፋ አንደበት ለዜማ ባልበቃ ሳደንቃት አድጌ ሳልጠግባት በወጉ እሷ አጼ ቤት ገባች ያለ ወግ ማረጉ። ጨለማ ገፋፊ ብርሃኗን ናፍቄ ኮከብ እያደነቅ ጠብቄ ጠብቄ ትሆነኛለች ስል የእውነት አለኝታ እሷ ምን ተዳዋ ከአጼ ቤት ገብታ ተቀመጠች አሉ ሎሌነትን ሽታ። አጼ ቤትም ያሉ ሰዎች ኖረው ኖረው ሲፈትጉ ያን ውበቷን አንትበውት አረጓትን ተፈለጉ። እኔ በልጅነቴ የቁልፍጭ ትርጉም ሳይገባኝ አስቀመጧት እያልኩ ቅኔ ብጤ ስቀኝ ቁልፍጯ ተሰብራ ልትወጣ ነበረ። የነጻነት ህልሜ አሁን ተመልሶ በስጋት ታጠረ። አጼ ቤት ታምር ነው ገለበጧት አሉኝ ደግሞ በአዲስ ዋንጫ። ፀሐይ ልጠብቅ ዳግም ሊርቀኝ ነው የጨረቃ መውጫ። ጨረቃ ጨረቃ፣ በጨለማ ኗሪ ባለቀን ወዳጇ ዘንድሮ አጼ ጋ አጃ ትለቅማለች ስንዴ ትለቅማለች ብርሃኗን ሸሽጋ ይላል። ሁለተኛው ግጥሜ ርዕሱ የኦሮምኛ ቃል ነው። ስላንጉን በትክክል ካላልኩት ይቅርታ ጠይቃለሁ። ጢሲ ይላል። ኦሮምኛ ተናጋሪ ሆናችሁ ወይም የምትችሉ ጢሲ ማለት እረፍ ወይም ተው እንደማለት ነው። ጢሲ መቼ ነው ግን እኛ ወግ ደርሶን እንደ ሰው ለሀሳብ ልዩነት ደም የማናፈሰው? አንተም አቋም አለህ እጅ የማትሰጥበት፣ እኔም አላማ አለኝ የምሟገትበት። የጋራ ጥያቄ ለማ መሆን አለበት። ለማን ነው አቋምህ? ለማን ነው ትግሉ? ለማን ነው የቆምኩት? ለማን ነው ነው ድሉ? ለሀገሬው ከሆነ ማን ነው ህርግ አርቃቂ ሀገሬውን ጥሎ ከተሜውን ሰዶ ገበሬውን ሰዶ ከተሜውን ገሎ? ለሀገሬው ከሆነ አንተም አንተን አምጣ እኔም እኔ ልስጠው። ብልህ ነው ባላገር ይበጀውን ያውቃል ይኑር ከመረጠው። እንጂ ይሄ ደም ይፈርሳል አለም ደም ይፈሳል። ይሄን ህግ አትንኩ ወይም ሞቴን እንኩ። ምን ይሉት ፈሪጥ ነው ለሰላም ተጠርቶ ለለውጥ እየታጩ ለነጻነት ታግሎ የሀገርን ተስፋ መቀንቀስ በእጭጩ ለህዝብ ጥቅም ሲል ህዝብ እየገደሉ አብዮት በላቸው አይነት አኩኩሉ። መቼ ነው የሚቆም የደም ግብር ዜና? የኔ ሀሳብ ካልሆነ የሀገር ህልውና እኔ ካላቆምኩት አይጸናም ቅጥሩ፣ በእኔ ካልታጠረ ይፈርሳል ድንበሩ የሚል ዘፈን ፈጥረን ልዩነት ሰበካ
የሚል መዝሙር ይዘን አንድነትን እንካ። ታዲያ እንዴት ነው መንሰጠኛ ሳይነካ? ሰላም ከየት ይመጣል? ጠመንጃችን ወርዶ ሀሳብ ካልተለካ ድምፅ ያልሆንን ድምፆች ከፊት ተደርድረን ድምፃችን የጎላ የአገሬው ተወካይ ድምፅ ነን ያልሁላ ላፍታ ዝም ብንል የህዝባችን ድምፅ ፍጹም ከኛ ሌላ። ስለዚህም ሊቁ ያንተ የእውቀት ካባ ሰው ካላጠለለ፣ የኔ መራር ትግል ሞትን ካልገደለ፣ በሀሳብ ልዩነት ደም የፈሰሰ ሀገር ላይ መራ፣ አዲስ ቀን ላይመጣ ህዝብ እያለቀሰ መንደር ላይ ሰራ፣ ስታውቀው ስናውቀው የነፃነት ጥጉን ካልን ዲሞክራሲ በሀሳብ እንለያይ፣ ስታውቀው ስናውቀው የነፃነት ጥጉን ካልን ዲሞክራሲ ለሀገር ጥቅም ሲባል በሀሳብ እንለያይ፣ ደም አይፍሰስ ጢስ። ከልብ ከልብ ነው የምናመሰግነው። የተከበራችሁ የምናከብሩ የምንወዳችሁ የብሌን ኪነጥበባዊ ምሽት ታዳሚያን፣ አንድ ግጥም ልንመረቅ ነበር የተዘጋጀ ነው። ምክንያቱም ይሄ ምሽት እንደዚሁ ቆንጆ ቆንጆ ግጥሞች ቀርበውበት አንድም ግጥሞችን ማቅረብ ፈልገን ነበር። ምናልባት ካለን ጊዜ አንጻር ይህን ግጥም እንድታደምጡ ጋብዛለሁ። የመጨረሻ ግጥም ነው። ስለዚህ ሰው የአሳ መብላት ጀመረ። አንድ አመት አሳ በብልቶ ጭንቅላቱ የተለወጠ አልመሰለውም። ስለዚህ ዶክተሩ ጋር ሄደና ይኸው አንድ አመት አሳ በላው ጭንቅላቴ ግን አልተለወጠም አለ። ሲለው ለምንድን ነው ብሎ ዶክተሩን ጠየቀው። ዶክተሩ እንዴ ዋናውን ስራ እኮ ሰርተሃል፣ ይኸው መጠየቅ ጀመርክ እኮ አለው። ዛሬ ስለ መጠየቅ ነው የማነብላችሁ ግጥም። እንደ መግቢያ አንድ ሁለት ሶስት መስመሮች አሉኝ። የራስጌ ማስታወሻ ጨፍረን ጨፍረን ሙልሙል እንዳናጣ ሰው ደግ እንዲሆንልን ደጋጉ ቀን ይምጣ። መግቢያው ይሄ ነው። የግጥሙ ሙሉና ዋና ርዕስ ዘላለም ነው ኬላህ የሚል ርዕስ ነው። ጠይቅ ሳትታክት ጥያቄ ነው ራብህ፣ ያዝልቅልህ እንጂ ዘላለም ነው ኬላህ። ይራብህ ጥያቄ የልብ ጥያቄ፣ አስብ አገርህን ባንዳች ጥንቃቄ፣ አስበው ቀንህን ባንዳች ንቅናቄ። ሀቀኛ ጥያቄ የሀገሩ ችግር ነው። ሀቀኛ ጥያቄ የሀገሩ ችግር ነው። ገዢ ተቃውሞህን ራስክን ጠይቀው፣ ፍላጎቴ ምን ነው ነገሳ ምን ልሁን በልና ሞግተው። በካፌ አትሸነፍ ዶፍ ዝናብ አለብህ፣ በካፌ አትሸነፍ ዶፍ ዝናብ አለብህ። ምን ተይዞ ጉዞ ሀያል ነው ፈተናህ፣
من تيزو قزو كاند قجو كفكاف عند سار تمزو عال كمي قزو ياغر عصار يزو زمنات يانور كو قدلو نامولو يدي ياكي معات بانتو تكشالي عال للناس كمزات تأيك اسكا قرقي تأيك اسكا راسكي لكنا وي لكي هنن مارجي يفقدال وي هكي كبرنا مارجي باغري خالت ايوب كاغرين تياكي يت غانو منوري راسين موكي يتوسنو ماسرجو راسي ترامجي ليلا لمازلكي يت غانو ميزاني غديتانا مبتي بل راسين تيك منكستين تيك حزبهم اتلكك መክሊተኛው ጠቢብ አዳም ስሚዝ ከጥንት አለው አንዳች እውነት አያቆምም ሲለን የሰው ልጅ ፍላጎት ዘላለም ነው ከለው ላንተም እንደዚያ ነው ለኔም እንደዚያው ነው ጥምዙ ሲቃና ቀጡ ተጠምዛዥ ነው ስታቃና መኖር ያንተው ግዴታ ነው በርግጥ መብትህም ነው እርግጡን ንገረኝ ማለት ልክነት ነው ታላቁ ገጣሚ አልቅም ይጉዞ ያለህ ለዚሁ ነው እርግጡን ንገረኝ ማለት ብርቱነት ነው እዳገት ላይ ስቆም ቁልቁለት ጠፋብኝ ቁልቁለት ጋር ሶርት ዳገቱ ራቀብኝ አገሬ ችናት ወይ ብዬ ተጨነኩኝ ህይወት ይሉት ነገር ቀኔ ነው መሰለኝ ብዙ መልስ ያዘለ ትክክል ጥያቄ እኔ መቻውቄ ትላንትን ናፍቄ ዛሬንም ናፍቄ ነገንም ናፍቄ ባልጠየኩት ጉዳይ يا امروين كروي كوري على غباب ادركي بالطيقت غداي يا امروين كوري على غباب ادركي ايو درشالو اغري لاغنيات باغر طياقي بلنا افكم فتا باديس كيزي قانقوا ለምን ላቀቅ ብትችል ካሮጌ ሀሩንቋ ጠይቅ ሳትታክት ሲል ጠይቀሃል ህሊና ክፉ ነው ማለባበስ አይችል ትክክል ጥያቄ የመልስ ኩያ ነው እስከ መቼ ቢባል መልሱ ዘላለም ነው በል ጠይቅ ይልሃል ህሊና ሀያል ነው ይፈታተንሃል ጠይቅ ሳትታክት ጠይቅ ጥያቄ ኖራበ ለመጠየቅኮ ዘላለም ነው ከላ ሞት እንቅፋት ነው ወይ ወይ ኩርባ ማዞሪያ ፈንጅስ ድልዳል ነው ወይ ድልህን ማብሰሪያ ውስጥ ራስክን ሞተህ መግደልክን ማወቂያ ሞትና ህይወት ነው ያንተ መሳለጫ መንታ መንገድህ ነው ቀን ማከፋፊያ በል ራስክን ጠይቅ ወደዚህ ነው ወዲያ ወዲህም ከመቆም ወዲያም ከመሻገር ያዘልቅህ ከሆነ ወንዙ ላይ መሳፈር ድንገት ያደርስ እንደው የማታውቀው አገር ቢገባ ባይገባ መከራ አለው መከር በኖርክበት ቀይ ወይ በዘኛው መንደር ህይወትን ብቻር ከማወቅ ድንበር ላይ ካለማወቅ ሰበር አውቀህም ካላወቅ በቅተህም ካልበቃ ሞትን አላገኘ በኑሮ አልረካ እንደው በመሃል ቤት ትንከላወሳለ ይልሃል ህሊና ወይ ገነት አልቀና ሲኦል አላነቃ
ኖሮ እንዳያልቅ እውነት ሞቶ እንዳይቀር ውሸት ፈሶ እንዳያልቅ ሳቅ ደሞም የየለት ጭንቅ ጎበዝ ወንዙን ጠይቅ የታደርሰኝውን ታርፍ ይሆን በልና ከውቀትም ዳርቻ አላርፍም ይላል ከድንቁርና አፋፍ አልቆምም ይላል ይተናነቃል አላርፍም ፈጽሞ ሞትስ በምን ጣሙ ህይወት የለም ታሙ መጓዝ ጸጋ ነው ወይ በልና ጠይቀው እንቅፋት ለማግኘት መጓዝ ምን ዋጋ አለው ከመከላከያ ከደህንነት አብራክ እርግብ ይወለዳል በል ጠይቅ መልስህን ራስህ ታገኛለህ ወይ ግራ ገብቶናል ወይ አንተ ልክ ነህ በልና ሞግተው መነቃነቅ ካልቻልክ ራስህን ጠርገህ ማለፊያ ድርሻህን መንገድ ካላበጀህ ራስህን ጠይቀህ ሌላውን ካልጠየቅ ሞት እንቅፋት ነው ወይ ልትዝለው ልታዝለው ከቻልክ